ጌታ ኢየሱስ ክርስቶስ ሆይ ና ብሎ ማራናታ ይጸልያል። ጌታ ኢየሱስ ሊመጣ የሚችለው ወንጌል ስርጭት በብዛት መሰበክ ሲችል ወደ 3 ምናምን ነገር ገመድዬ ራሴን አጠፋለሁ ይየብሉ ሞክር ያቃ። የትኛውም ሃይማኖት ካለበት የእምነት ተቋም ቅጥር ውጪ ሃይማኖቱ አስተምሮ የመገደብ አይነት ንቅስቀሳ አንቀጾች እዛ መካከል ተመልክቻለሁ። በጣም መጣላህ ደስ ይለኛል። በጣም መቃም ደስ ይለኛል። አብዝቼ ነው ሲጋራ ማጨሰው። ኃይለ ያለውን ቲሸርት ነው ቀደዱት መሃል አስገብተው መምታት ነው ጓደኛዬ ላይ ተልክ ነገር አደረሱ። ወደ 1 ሰዓት ምናምን ሞቷል ብለው ተስፋ ቆረጡብኝ። ለምን ምን እንደተፈጠረ አላውቅም። ቤተ ክርስቲያናት ምን ማድረግ ይችላል? መልካም ወጣት ትልቅ ነገር አድርጎልኝ ለሊት 9 ሰዓት ላይ ምን አሰክረ ይመጣል በር ላይ ምናምን ወጣ እና ጎትታም ታስገባኝ እናቴ ነው። ከምርቃና ይልቅ ቁንጣን ይዘኝ ጀመራል። በቃ ስሙ እና አሁን ወጣቶች በህጋዊ መንገድ ያንን መድኃኒት ነው እየገዙ ለተሳሳተ ዓላማ እየተጠቀሙበት ያለው። ስሜ ዱርዬ ሌባ አጭበርባሪ ነበር። አሁን ላይ ግን ወንጌል ለውጦ አገልጋዩ ቢኒያም የእግዚአብሔር ሰው ቢኒያም። ሰላም ጤና ይስጥልን የፕሮግራማችን ተከታታዮች። ዘወትር በየሳምንቱ ማክሰኞና ሐሙስ ምሽት በኤክሌሲያ ሚዲያ የሚተላለፍላችሁ ክያሾ ጀምሯል። በአዲሱ ምዕራፋችን እንግዲህ በተከታታይ መገናኘት ጀምረናል። በአዲሱ ምዕራፋችን አርብ ምሽት የነበረን ዝግጅት ወደ ሐሙስ ምሽት አምጥተንላችኋል። አንዳንድ ኮሜንቶች ከእናንተም ካገኘ ነው አንጻር ማለት ነው። ያለፉ እንግዲህ ፕሮግራሞቻችንን ተከታተላችሁ በተለይ ለአዲሱ ምዕራፋችን ይጠቅማል ብላችሁ ሀሳቦችን እየላካችሁ ስላላችሁ እጅግ አድርገን እናመሰግናለን። በዚህኛው ክፍለ ጊዜ ይጠቅማል የምትሉትን ሀሳቦች በኮሜንት መስጫው ላይ እንድትልኩልን በአድራሻችንም እንድታገኙን ጥሪ ማስተላለፍ እንፈልጋለን። ዛሬ እንግዳ አድርጌ የጋበዝኩላችሁ በጣም የተወደደ የወንጌል አገልጋይ ነው። ብዙም ጊዜ በጎዳና ወንጌል አገልግሎት እናውቀዋለን። ስለ ህይወቱ በተለይ ደግሞ ስለ ወንጌል አገልግሎት ዛሬ ከኔ ጋር ቆይታ እናደርጋለን። አገልጋይ ቢኒያም ዋቅቶላ ይባላል። አብራችሁ ቆዩ፣ ትጠቀሙበታላችሁ። ተባረኩ። የተሰጠ ፈቃሉ ከመባ አዲስ ባለ ፈቆችና ኢየሱስ ይባላል። ኢየሱስ ቸረማ መጽሐፍ ሲናገር እንዲህ ያለ ያወራል። መጽሐፍ ለከ ሲያድባ ሲያሜራ እንዲህ ያለ ጆን እስኪዘግራ ፈቃሉ መሰጠው ብቻ መከራ አለሙን እንዲሁ ወዷልና ያለ ፈቀስ መትቻለ ሲያሜሪ ወዳሃል ወቀዮ ሲቻለ ሲያሜሪ ወዳቸዋል ወቀዮ ሲቻለ እንዲህ ያለ ጆን እስኪዘግራ ወዳቸዋል መሰጠው ብቻ መስል ከለ ጆ ባለም ሊፈርዳል መጣ ያለ ፈት ባሉ ራስ አለም ሊያድን የመጣ ያለ ፈፋይሱ ድፈ ባለ ጆ ማኖ ይሰጣማ የገላለምን ያደርሳላችሁ የገላለምን አደልቱ ኢየሱስ ያድና ኢየሱስ ጎብታና ኢየሱስ ያድና ኢየሱስ ይፈይሳ መጽሐፍ ሲናገር እንዲህ ያለ ይናገር መጽሐፍ ለከ ሲያርባታ የልጁ የኢየሱስ ክርስቶስ ደም ከኃጢአቱ እንዲያነጻል። ቢኒ እንኳን ደህና መጣ። እንኳን ደህና ቆየኝ። በጣም ነው ደስ ያለኝ ዛሬ። እኔም በጣም ደስ ብሎኝ በስክሪን ብቻ ነበር ማይ እነት ነው ጥሩ በአካል ተገናኘ። በጣም ቴንክ ዩ አመሰግናለሁ። በጣም ነው አመሰግናለሁ። መልእክቶች ስታቀርባ ያለው አንዳንድ ጊዜ ማህበራዊ ሚዲያ ላይ ገበያ መካከል ትገባለህ እንደዚህ አንዳንዴ ከጓደኞች ጋር አንዳንዴ በርከት ይያላችሁ የተለያየ ነገር አለና የጎዳና ወንጌል አገልግሎት ምን ይመስላል እስቲ ካንተ ከሱን እንነሳ። በመጀመሪያ በቅድሚያ ቴንክ ዩ ለማለት ፈልጋለሁ። እዚህ ስለጋበዝከኝ አመሰግናለሁ። የጎዳና ወንጌል በጣም ደስ ነው የሚለው። ፍሬ አለው ስትሰብክ አንድ ነገር በፍሬው ነው አይደል የሚለካው። ጎዳና ላይ በጣም ብዙ ሰዎችን ታገኛለ፣ ከብዙ ሰዎች ጋር ኮንታክት ታረጋለ፣ መንፈስ ቅዱስ ደግሞ አሳልፎ ሰዎችን ይሰጣል። ለዚህ በጣም ደስ ነው የሚለኝ። ወንጌል መስራት እንትን የራሱን ጥሪ የሚጠይቅ ነገር ይመስለኛል አይደል ማለት። ሁላችን ልናረገው ምን ይችላል ነገር ነው ብለህ ታስባለህ? አንዳንዴ መሰጠት ይፈልጋል በመሰጠት ይፈልጋል። ካልተሰጠ አስቸጋሪ ነው። ለምን ብዙ አይነት ነገሮች ቻሌንጆች ስለሚያጋጥሙ መሰጠት ይፈልጋል አይደለ? ከቀረጻ ፊት ስንጫወት ነበር ላይክ የሚገጥሙ የተለያዩ ጉዳዮች ይገጥሙሃል። ስለዚህ እነዛን ሁሉ አውቀ አዌር ምን ነው ነገር አለ ተረርተ የምታገለግልበት ነገር ይመስለኛል። አንዳንድ ሰዎች አሁን እንደ ፍሬያማነት አያዩትም። የጎዳና ላይ ወንጌል አገልግሎት አንድ ለአንድ ይሻላል ወይም ደግሞ ሌላ መንገድ ብንጠቀም ሚል ነገሮችን ያነሳሉ በእኛ በወንጌላውያን መካከል። ቢኒያምን እንዴት ያየዋል? የጎዳና ላይ ወንጌል መጀመሪያ ማዳን እግዚአብሔር ነው። ካንተም የሚጠበቀው መናገር ነው። ካንተም የሚጠበቀውን ካረክ በኋላ የሚቀጥለው እግዚአብሔር ስራ ነው። በተለያዩ ቦታዎች ላይ ብዙ አይነት ፍሬዎችን አግኝተናል። እኔ በዚህ አገለገልኩባቸው ጊዜያቶች ፍሬም ሰጥቶኝ አይቻለሁ። ደግሞ የዘራነው ዘር በቅሎም አይቻለሁ። እና ሰዎችን እግዚአብሔር አሳልፎ ይሰጣል፣ ሰዎች ይድናሉ። በሰማይ እግዚአብሔርን የሚያስደስተው ነገር ቢኖር ይሄ ነው። እና
ፍሬውን እኔ በህይወት ያይቻለሁ ሰዎች ሲድኑ ማይቻለሁ ሲድኑ እዛ የምታገለግሉበት ህብረታቹ ጀነራሎቹ ነው የሚለው መጣሪያቹ እና በጣም ወድጃለሁ ደስ ይላል ጀነራሎቹ የወንጌል ቲም ነውና እንዴት ወደዛ ስመጣቹ የተለየ ምክንያት ነበራቹ ብዙ ጀነራሎችን ያያየን ስለመጣን ብዙ ለወንጌል ዋጋ ይከፈሉ ናቸው እና ቢያንስ እንኳን የነሱን ህይወት ተካፍለን ለዚህ ወንጌል የሆነ ነገር ብናበረክት በሚል ነው ይሄንን ስም ይሰጠን የተነሳከ ከኋላ ቀደም ተቀደም ከነበሩ አባቶች ጀነራሎቹ የሚል መጽሐፍ አይታለ ያ ወንጌል አገልግሎት ውስጥ የኖሩ የነበሩ ሰዎችን ማለት በጣም ደስ ይላል 7 አመት እኮ ረጅም መሰለኝ አይደል 7 አመት ቆይታል 7 አመት የቴት ቦታዎች ላይ ሄድክ እስካሁን ድረስ ጅማ ላይ አገልግለናል እዚህ አዲስ አበባ ላይ አገልግለናል ብዙ ወደዚህ ወደ ሰላሌም አገልግለናል ወደዚህ ደግሞ ወደ ምዕራብም አገልግለናል ወደ ደቡብም አገልግለናል ወደ ደቡብም ያ ምንድነው ግን ትልቁ ቻሌንጅ በጎዳና ላይ ወንጌል አገልግሎት ውስጥ ትልቁ ቻሌንጅ እኔ እንደማስበው ከሆነ በመጀመሪያ የስፒሪት ነው መንግስት ስለሆነ የምታፈርሰው ወንጌል ይሄ ብርሃን ወደ ጨለማ ማብራት ነው ጨለማው ላይ ብርሃኑን ስታበራ ጨለማው የራሱ የሆነ ቻሌንጆችን ያዘጋጅባል አንደኛ ሁለተኛ ደግሞ ፋይናንስ ነው ቻሌንጅ የሚሆነው ለምን መሰለ ሄደ እንዳታገለግል ሩቅ እንዳትሄድ ፈተና መስናክል የሚሆነው ይሄ ነው ስለዚህ ወይ በአንዱ በገንዘብ ይዛል ወይ ሌላ ሜዳውስ ላይ ስትወጣ ፊልዱ ላይ ስትሆንስ የሚያጋጥሙ ጉዳዮች አሉ ፊልዱ ላይ ስንወጣ መንገድ ላይ የሚያጋጥመን የተለያዩ የሃይማኖት ጎራዎች ወይንም ደግሞ የተለያዩ የሃይማኖት ግሩፖች መሰናክልና ቻሌንጅ ይሆናሉ ለምን እነሱ በህይወ በራሳቸው ጨለማ ስለሆነ የሚፈርሰው ለዛ እነሱን አዘጋጅቶ ጣላት ውጊያን ያደርስብሃል ማለት ነው ስድብ ሊሆን ይችላል ዱላ ሊሆን ይችላል እስር ሊሆን ይችላል ሰምቻለሁ ካንተ ጋር ስናወራ አንድ ሁለት ጊዜ የታሰርክበት ነው አጋጣሚ የቴት ነበር እስቲ አንድ ፉሪ ላይ ወንጌል እየሰበከን ነውና ፉሪ ላይ አንድ ዳኒ የሚባል ጓደኛ አለኝ ከሱ ጋር ወንጌል እየሰበክን ነው ከግሬት ኮሚሽን ጋር አብረን እየሰበክን በነበረ ሰዓት ላይ ነው አንድ 6 አመት 5 አመት ይሆነዋል እና የነሱ ይሄ የራሳቸው የሃይማኖት ስርዓት የሚፈጽሙበት ቀን ነው እና በዛ ቀን ላይ ጀማ ወንጌል እየሰበክን ነው ጀማ ወንጌል እየተናገርን ነው እና እኔ ሰዎቹ ሲሰበሰቡ ደስ ብሎኛል ወንጌል የሚሰሙ ሰዎች አገኘ አ ወንጌል የሚሰሙ ከበቡ እና ወንጌል እየሰሙ ነው ብዬ ደስ ብሎኝ ነበር ደስ ብሎኛል እውነት ከዛን እየበዙ 1 2 3 4 እየተጨመረ ሲል በዙብኝ ለካ እነሱ እየተደራጁብኝ ነው ዋው እየተደራጁብኝ ነው ከባል ደግሞ አንድ ክራንች ያዘ ሰው አለ ቀወረኝ ይላል ከባል ደስ ይላል አከታሚ ከዛ በኋላ ላይ ላይ ያለውን ቲሸርት ነው የቀደዱት ከዛን መሃል አስገብተው መምታት ብዙ ወደ 40 ወደ 60 ምናምን ይሆናሉ እና በጣም እኔም ጓደኛዬም ላይ ተልክ ነገር አደረሱ በመሃል ግን አንድ የተባረከ ፖሊሲውን መላኩ ያለየው ድንገት መጣ ያ እግዚአብሔር መላኩላክ እግዚአብሔር መላኩላክ ድንገት መሃል በተናቸው ከዛ በኋላ ወደ ህግ ስፍራ ወሰደን እዛ እንደዛ አይነት ነገር ገጠመን ማለት ነው የሚገርም ነው እግዚአብሔር አንዳንዴ በተለያየ ሁኔታ ያው ከዛ እኔ ደግሞ እዛ ያለው ጓደኛዬን ወንጌል እየሰበከን ያሯሯጡት ይዞት መጣሉ ምንድነው ስንል ሞባይል ሰርቆ ነው የውሸት መሰከሩበት የሚገርም ነገር የውሸት መሰከሩበት እና በእንደዚህ አይነት ሁኔታ እንደዚህ አይነት ነገር ገጠመን እንደዚህ አይነት ነገር አርፋ እንዲህ አይነት ነገሮችን አሁን ዛሬ በተለይ ምን እንጫወተው በተለይ አንተ ህይወት ውስጥ አንድ ምን አነሳቸው ጉዳዮች ይኖራሉ ከግል ህይወት ተነስተን ምን እንጫወታቸው ነገሮች ግን የዚህ ጎዳና ላይ የወንጌል አገልግሎትን አንተ በደንብ ከጓደኞች ጋር ስለምትሰሩት አሁን ደግሞ ዋና መነጋገሪያ የሆነበት ወቅት ስለሆነ እናንተ ብትናገሩት ያምራል ከሚል ነው እሱ ላይ ምናወጣው ምንጫወተው ማለት ነው አንዳንዶች ከድምጽ ብክለት አንዳንዶች ከተለያየ ነገር ያነሱታል እኔ ላነሳል የፈለኩት እኛ መካከለስ ጥንቃቄ ግን የሚያስፈልጋቸው ጉዳዮች የለም ወይ ለምሳሌ ከመልክታችን አንጻር አንዳንድ ጊዜ የሌሎችን ከመንካት አንጻር አንዳንድ ጊዜ ደግሞ ጸጥታም ራሱ ለማደፍረስ ከኛ መካከለስ ጥንቃቄ ያስፈልግም ወይ ትዛዛ አለብን ሃይማኖታዊ ትዛዛችን እንፈጽመዋለን ግን ጥንቃቄ ሳያስፈልገው ወይ እሱና አንሳስቲ ወንጌል የምስራች ስለሆነ በጥበብ ቢሰበክ መልካም ነው እንዴት በለኝ አንዳንዶችን ሳታቅ ዘርትነካለ
አንዳንዴ ደግሞ ሳታቅ ሃይማኖት ትነካለ። ነገርን ሁሉ ግን ወንጌል የምስራች ስለሆነ፣ ወንጌል ሰላም ስለሆነ፣ ወንጌል ራሱ ኢየሱስ ስለሆነ በጠበብ ቢነገር መልካም ነው ባይ ነኝ። አንዳንድ ሰዎች ይሰብኩ ደስ ማይል ድምጽ ያወጣሉ፣ ወይንም ደግሞ ደስ ማይል ያንዱን ሃይማኖት ወይንም ደግሞ ያንዱን ዘር በሚነካ መንገድ ወንጌልን ለማስተላለፍ ሲሞክሩ እናስተውላለን። ያ ነገር ደግሞ ይዞ የሚወጣው የራሱ ጫና አለ፣ ይዞ የሚመጣው የራሱ ጉዳት አለ። ወንጌልን በጥበብ እንናገር በጥበብ እናስተላልፍ መልካም ነው ባይ ነኝ። የራሱ የሆነ ጥበብ ያስፈልጋል። ከስልጠና አንጻርስ ስልጠናዎች አሉ? እናንተ ለምሳሌ እንደ ህብረቱ እየወሰዳችኋቸው ሌሎችስ እገዛ የሚያደርጉላችሁ ጉዳይ ወይስ የእናንተ ፓሽኑ ብቻ ነው ያለው? ሌሎችስ ይሄንን መከተል የለባቸው? ስልጠናዎች፣ የተለያዩ ጉዳዮች። ግሬት ኮሚሽን ስልጠናን ይሰጣል። የግሬት ኮሚሽን ስልጠና በጣም አሪፍ ነው። ተካፍየዋለሁ እኔም እዛም ስለነበርኩ መጀመሪያ ላይ እና እንደ ስልጠናዎች ቢወስዱ አንዳንዴ ሰው ዝም ብሎ ፓሽኑ ስላለው ወይንም ደግሞ በሞራል ተነሳስቶ ወንጌል ይሰብካል፣ ግን በስልጠና በእውቀት በመማር ቢሆን ብዙ ነገሮች አይበላሹ። ይሄ የምናየው አንዳንድ ወንጌሉ ላይ የሚነሱ ኔጌቲቭ ነገሮችን አንመለከትም። እኛ በግላችን ከግሬት ኮሚሽን ጋር ወስደናል፣ እየወሰድንም ነበር። ሰዎች ምን ያህል ለምሳሌ ወንጌል አገልግሎት ሲደረግ ልባቸው ክፍት ነው? አየሩን እኛ አየሩን እንላለን፣ ተለምዶዊ ንግግር ነው። ምን ይመስላል አየሩ? ማለት የሰዎች ፍላጎት አንዳንድ ሰዎችን ስጠይቅ በጣም ወንጌል አንሰራም እንጂ አሁን በተለይ ለወንጌል ምቹ ጊዜ ነው የሚል ሐሳብ ያነሳሉ። ብዙዎች ልባቸው የተከፈተበት ነው ይላሉ። በሌላ መልኩ ደግሞ አንዳንዶች ሲያነሱ የለም ስለኛ ከሚሰማው ነገር ድምጽ አንጻር ጥላቻ ነው እንጂ ለወንጌል ዝግ ነው የሚል ክርክሮች ይነሳሉ። አንተ በወንጌሉ ራሱ መስክ ላይ ስላለ በየቀኑም ስትወጡ ስለምታየው እንዴት ነው የሰው አመለካከት? ሰው በዚህ ሰዓት በጣም ጭንቀት ላይ ነው እና ከሚባለው በላይ መድኃኒትን በሚፈልግበት ጊዜ ላይ ነው ያለ ነው እና በእጃችን የሚገርም መድኃኒት አለ። ይሄንን መድኃኒት እየጠበቀ ያለ ትውልድ አለ እና በጣም ብዙ ሰው እየጠፋ ነው። ብዙ ሰው በጨለማ ውስጥ ነው ያለው፣ ብዙ ሰው በችግር ውስጥ ነው ያለው እና ስታየው ኢንቫይሮመንቱ ላይ ስታየው ሰዎች በጣም ተጨንቀዋል። ሰዎች በብዙ መንገድ ራሳቸውን እያጠፉ ነው ያሉት። እዚሁ አዲስ አበባ ላይ ካየኸው ራሱ ብዙ እግዚአብሔር በማይፈቅድበት መንገድ የሚሄዱ ብዙ ሰዎች አሉ። ለምሳሌ ሴተኛ አዳሪዎች ልታይ ትችላለህ። እና ስትነግረው ሰው ልቡ ክፍት ነው ሰው ወንጌልን ለመስማት በጉጉት የሚጠባበቅበት ሳይድ ላይ ነው ያለ ነው፣ ጊዜ ላይ ነው ያለ ነው። የሚሰራ ነው የጠፋው። መከሩ ብዙ ነው፣ ሰራተኛው ነው የሌለው። እና እዚህ ስራ ላይ ብዙ ሰዎች ቢሰማሩ ፍሬውን ያዩታል ብዬ አምናለሁ። የሰራተኛ ጥረት አለበት። ቤተ ክርስቲያናት ምን ማድረግ ይችላሉ? እስቲ አንዳንድ ሀሳቦች እንጫወት። ለምሳሌ ቤተ ክርስቲያናት ምን ነገሮችን መጠቀም ይችላሉ? ምን አይነት እንቅስቃሴ ላይ በተለይ አካባቢያቸው ላይ ተነስቶ እስቲ አንተ ከሜዳው ላይ ምክር። ብዙ ቤተ ክርስቲያኖችን ብናይ ለብዙ ነገር በጀት ይበጅታሉ። ለብዙ አሁን አመታዊ ሪፖርታቸው ላይ ካየኸው ብዙ የሚበጅቱት በጀት አለ፣ ግን ለዚህ ለወንጌል ስርጭት የሚበጅቱት በጀት የላቸው። የትኛውንም ቤተ ክርስቲያን ሄደህ ጠይቀው፣ ወይ ትንሽ ነው ወይ ደግሞ የለውም። ቤተ ክርስቲያን አሁን ማድረግ ያለባት በዚህ ጊዜ ላይ በጀት በጅታ ይሄንን የወንጌል ስርጭት ስራ በሚገርም ሁኔታ ማራመድ መቻል አለባት። አሁን ጌታ ኢየሱስ ክርስቶስ ሆይ ና ብሎ ማራናታ ይጸልያል። ጌታ ኢየሱስ ሊመጣ የሚችለው ወንጌል ስርጭት በብዛት መሰበክ ሲችል ነው፣ ሰዎች ሲድኑ ነው አይደለ? ይሄንን በዚህ ሁኔታ ላይ ቤተ ክርስቲያን ከዚህ ቀደም ከምታደርገው ወይንም ደግሞ ከዚህ ቀደም ካለችበት ነገር ወጥታ በፍጥነት ወደ ጣለችው ወደዚህ ወደ ወንጌል አገልግሎት መነሳት መሄድ መሮጥ መቻል አለባት። በተለይ ሰሞኑን ከአንዳንድ ሰዎች ጋርም ስንጫወት ይመስለኛል ሰላም ሚኒስቴር አንዳንድ አዋጆችን እያረቀቁ ያሉበት ሁኔታ አለ። ገና የመጽደቅ ነገር አይደለም፣ ግን ረቂቅ ላይ ያለ እኔም ለመመልከት ሞክሬ የነበረ አዋጁ ላይ መካከል ና እዛ መካከል ካሉ አንቀጾች መካከል ከየትኛውም ሃይማኖት ካለበት የእምነት ተቋም ቅጥር ውጪ ሃይማኖቱ አስተምሮ የመገደብ አይነት አንቀጾች እዛ መካከል ተመልክቻለሁ። ና እንዲህ አይነት ነገሮች በእናንተ በወንጌል አገልጋዮች እንዴት ይታያል? ይሄ ነገር መንግስት ማለት ነው ወይንም ደግሞ የቀደሙት ነገስታት
ማለት ከመጽሐፍ ቅዱስም ጀምሮ ስናያቸው ወንጌሉን እየከለከሉ ነው እዚህ ደረሱት። ግን እነሱ ወንጌሉን ሲከለክሉ ቤተክርስቲያን እንቢ ያለች ነው እዚህ ደረሰው። የነሱን ሐሳብ ባለመቀበል ነው ወንጌል እዚህ ደረሰው። እንዴት ብትለኝ የሚወጣውን አዋጅ የሚወጣውን ህግ አባቶቻችን ወይንም ደግሞ መጽሐፍ ቅዱስ ላይ ያሉት ወንጌል ሰባኪዎች እንቢ ብለው ነው ወንጌልን ያስቀጠሉት። ለዛም ነው ብዙዎቹ በዘይት የተቀቀሉት የታረዱት። ሁለተኛ በዚህ ስም እንዳትናገር የሚል አዋጅ ይወጣል። ከዛ በኋላ እነሱ ፈርተው ተቀምጠው ያሉ ነው መላኩ መጥቶ ውጡና ወንጌል ስበኩ የሚላቸውና ቤተክርስቲያን ልብ ማለት አለባት። በዚህ ጊዜ ይመጡልኛል ብላ አይደለም ሰዎችን የምትጠብቀው። መጽሐፍ ወንጌል ሂዱ ስለሆነ አይደለ ወደ አደባባይ ወደ ገበያ ወደ አህዛቦች ያላመኑ ሰዎች ወደሚበዙበት ቦታ ነው ወንጌል ሄዳ እነሱ ወንጌል ሄዳ ቤተክርስቲያን ሄዳ እነሱን ማጥመድ የምትችለው። እና ቤተክርስቲያን ይሄንን ሐሳብ ቆም ብላ ብታስብ በወንጌል ዙሪያ ባትደራደር አይሰበክ በሚለው ነገር ላይ እጇን ባትከት ባይ ነው። ከዚህ ቀደም የገጠማችሁን ነገር አንድ ሰው ነግሮኛል። ቃል ለምሳሌ አንድ አካባቢ ላይ የህግ አስፈጻሚ ሰዎች ያዟችሁ። ስለዚህ እና እዚያ አካባቢ ወንጌል መስበክ ክልክል ነው እና ያ ደግሞ የሆነው እዚያ አካባቢ ያሉ የእናንተ ቤተ እምነቶች ስለተፈራረሙና ስላጸደቁ ነው። ስለዚህ የተስማማችሁበት ጉዳይ ነው የሚል ነገር እንደገጠማችሁ ነግሮኝ ነበር። እሱን አንሳለሁ። የሆነ ቦታ ላይ እዚህ አዲስ አበባ አንድ ቦታ ላይ ወንጌል እየሰራን መስበክ አይቻልም ተከልክላችኋል። ለምንድን ነው የተከለከል ነው? ይሄ እኮ መብታችን ነው፣ ይሄ የኛ ጉዳይ ነው፣ ወንጌልን የመናገር ወንጌልን የማድረስ ጉዳይ ብለን ስንናገር ኑ ብሎ ይዞን ሄዶ እዛ ካስገባን በኋላ ይሄንን ጉዳይ እና ከየትኛው ናችሁ እናንተ ከየት ቸርች ነው የመጣችሁት ከየት ነው እናንተ የመጣችሁት አለ። ከንዲ ስንል እነዚህ ከሌ እኮ ይኸው ፊርማ ፈርመዋል ወንጌል እንዳይነገር ወንጌል እንዳይወራ የኛ ቤተክርስቲያን የሚወክሉ ስም ያላቸው ትልልቅ ስም ያላቸው ማለት እናት ቤተክርስቲያን የሚባሉት ምንላቸው ቤተክርስቲያኖች እንደፈረሙ ነው እሱ እየተናገረ ያለው። ማለት ተባባሪም እየሆንን ነው ማለት ይቻላል። የወንጌል እንቅፋት ለመሆን የነሱ ሐሳብ ማስፈጸሚያ እየሆንን ስለአለ ትኩረት ብናደርግና ብናጤን ነገሮችን በጥንቃቄ ብንመለከት ያ ምክንያቱም ለሚወጡ ህጎች፣ አዋጆች፣ ደንቦች መታዘዝ ግድ ይላል አንዴ ከጸደቁ በኋላ። ነገር ግን ከመጽደቃቸው በፊት ከኛ አስተምሮ ከኛ የእምነት ልምምድና አካሄድ ጋር እንዴት ይታያል የሚለውን ቀደሞ መመልከት ጠቃሚ ይመስለኛል። አይደለ? አዎ። እንግዲህ 7 አመት ያክል በደንብ ነው እየሰራህ ያለው ከጓደኞች ጋር እና ላነሳለ የፈለኩት ምንድነው ወደ ወንጌል አገልግሎት የሳበ? ምክንያቱም አንዳንድ ሰዎች የተለየ ኢንካውንተር ይሄ መነካት ምን ለው ነገር አለ አይደለ? ይኖራቸዋል ወደ አንድ አገልግሎት ሲገቡ በዝማሬውም በለው በወንጌል እና አንተን ወደ ጎዳና አገልግሎት የሳበ ምንድነው የተለየ ነገር? ወደ ጎዳና አገልግሎት እንድገባ አረገኝ የበፊት ህይወቴ ነው። በፊት የነበርኩበት በፊት ያለፍኩበት እና ይህንን ለመናገር የበፊት ህይወቴን የግድ ማንሳት ነው እንጫወት። ምክንያቱም አንዳንዱን አንተም ነግረኸኛል። ለምሳሌ ያደግከው በጌታ በሆኑ ቤተሰቦች መካከል ነው፣ ያደግከው በክርስቲያን ማህበረሰብ ውስጥ ነው። ግን በዛ መካከል ትንሽ ፍሬቻ አላሳየህም አሉ ወጣ። ምን ይመስል ነበር ያ? በተለይ ደግሞ ይሄ በጨለማ ይኖርክበት የሱስ ህይወት የምትለው የጨለማው ህይወት ምን ይመስል ነበር? እኔ ተወልጄ ያደግኩት ጅማ ነው። ጅማ ቆጪ የሚባል ሰፈር ነው፣ ብዙዎች ያውቁታል ያን ሰፈር። እዛ ሰፈር ነው ያደግኩትና ቤተ ክርስቲያን ውስጥ ነው ያደግኩት። ከልጅነት የጀምሮ ቤተሰቦቼ ክርስቲያኖች ናቸው። እናቴም አባቴም በዙሪያ ያሉት እኛ ቤተሰቦች እንዳለ አገልጋዮች ናቸው ቤተ ክርስቲያን ውስጥ እና በዛ ደስ በሚል በሰንዴ ስኩል በደህንነት የቤተ ክርስቲያን ውስጥ የነበረ የልጅነት ጣፋጭ ጊዜያቶችን በዛ መንገድ አልፌ ነበረ እና የሆነ ሰዓት ላይ ነው ይሄ ፋይሬጅ የሚባልበት የሚመጣበት እድሜ ላይ ድንገት እኛ አካባቢ ላይ ቅልቅል ነው ማለት ብዙ ሃይማኖቶች ነው ያሉት። በጣም ጫት ይቃማል። በጣም ነው በኔ እድሜ የነበሩ ሰዎች በዛን ሰዓት ላይ በሱስ ውስጥ የነበሩት እና እኔን እዛ ነገር ውስጥ እንድገባ ያደረገኝ ነገር ቢኖር የጓደኛ ተጽዕኖ፣ አብሬያቸው የምውላቸው ሰዎች
አንዳንድ ነገር እኮ ውሃ ያሳሳቀ ነው የሚወስደና አሁን ጫትን እንዴት ነው ጀመርከው ብትለይ ባብ ወለድ በከረሜላ በስኳር ባሌ ከዛ በኋላ ነው በባዶ ይያልክ የምትቀጥለውና አዎ ሚጣፍጥ በሚመስል ነገር ነው ወደዛ ነገር ውስጥ የገባው ግን ከገባው በኋላ በጣም ነው ለመውጣት የከበደኝ በዛ ሁኔታ ውስጥ ይያለው ይሄ ኑሮ ህይወት ነገር አለ መናፈቅ ራስን የመጥላት አንዳንድ ነው ሲል ይሄ በቃ ይሄ ካንተ የሚጠበቀውን ነገር ወይንም ደግሞ ሰው ማበረሰቡም ካንተ የሚጠብቀውን ነገር በዛን ሰዓት ሳታገኝ ስትቀር በነገራችን ላይ ወደ 3 ምናምን ነገር ገመድ ይዤ ራሴን አጠፋለሁ ብዬ ሁሉ ሞክሬ አጣለሁ ይሄንን ራስን የመጥላት ነገር በሱስ ውስጥ በዛ በነበረ ሰዓት ላይ አኛ አከባቢ ላይ በጣም ነው ጫት የሚቃመው በጣም ነው ሲጋራ የሚጨሰውና ኑሮ በጣም ነው ያስጠላኝ በዛ ሰዓት ውስጥ በጣም እንደውም ከ80 ምናምን ኪሎ ወደ 42 ኪሎ ነበር የወረድኩትና የተለያየ ስሞች ተሰጥተውኝ ነበር በጣም መጣላት ደስ ይለኛል በጣም መቃም ደስ ይለኛል አብዝቼ ነው ሲጋራ ማጨሰው አብዝቼ ነው መጠጣውና ወድቄ ሁሉ በውስጥ አደረ ያቃለው የምወስደው ነገር ተቆጣጥሮኝና በጣም አስጠሊታና አስከፊ ሁኔታ ውስጥ ባለውበት ሰዓት ላይ ነው ወደ ጌታ ህይወት የመጣሁት ሚገርም አሁን ስታነሳልኝ በተለየ እዚ ያቻው ግፊት አሁንም ስላለ ትንሽ ብንዳስሰው ጥሩ ይመስለኛል ምክንያቱም በተለይ ደግሞ አሁንም ማነሳል ወቅት የክረምት ወቅት ስለሆነ በጣም ብዙ ወላጅ ወጣቶች ከትምርት የሚያርፉበት ከተለያየ ነገር አርፈው አሁን ረፍት ላይ ያሉበት ጊዜ ስለሆነ ወላጆችም ወጣቶችም ይሰሙናል እየስለማምን ነው የትልኛውም ዓለም ላይም ደሞ ብትሆን ይሄ ያቻ ግፊት ይሰራል አሜሪካም ሁን አውሮፓ አረብም ሀገር ብትሆንና ጠንካራ አርገን መናገር ያለብን ይመስለኛል አቻ ግፊትን እንዴት ማሸነፍ ይቻላል አቻ ግፊትን ማሸነፍ የሚቻለው ትልቁ ሚና መጫወት ያለባቸው ቤተሰቦች ማለት ልጄ የት ነው ያለው የት ነው የሚውለው ከማን ጋር ነው ዛሬ ውሎ የሚመጣው ድንገት ነው ልጆች ከቤተሰብ እጅ የሚያመልጡት ባልተጠበቀ ባልታሰበ ሰዓት ላይ ስለሆነ ቤተሰብ ልጆች በምን አይነት ሁኔታ ውስጥ እንደሚውሉ በምን አይነት ሁኔታ ውስጥ እንዳሉ ቁጥጥርን ማድረግ ማየት መከታተል ተገቢ ነው ይያምናለሁ ሰሞኑን አንድ ሰው ጋር ስንጫወት ከተማ ውስጥ አንድ ኪኒን አለ ብሎ አንድ ሰው ነገረን በአጋጣሚ እና ለህመም ብቻ የተሰራ ማለት በህክምናው ዓለም ለየሆነ መድኃኒት ተብሎ የተሰራ መድኃኒት ነው ተብሎ ነገረን ነገር ግን ለአደንዛዥ ጽነት ያገለግላል አለ ያ መድኃኒት ሲወሰድ እና አሁን ወጣቶች በህጋዊ መንገድ ያንን መድኃኒት ነው እየገዙ ለተሳሳተ ዓላማ እየተጠቀሙበት ያለውና እንዴት ሰዎች በነገሮችን የሚሄዱበት ነገር የነገረ ነበርና አብሮን ያለ አንድ ትልቅ አገልጋይ በጣም ወዲያው ነው የደነገጠውና ስሙን ንገረኝ ምን አይነት ነው መልኩ አለ ምክንያቱም ልጆች አሉኝ ዛሬ ገብቼ ቤቴ መፈተሽ አለብኝ አለ ምክንያቱም አናቀውም እኛ አሁን አንድ ጊዜ እንዳልከው ለምሳሌ ድሮ በቃ ጫት ይመስልሃል ወይ ሲጋራ ይመስልሃል ወይ የሆነ ነገር አሁን ደግሞ ቀየር ብሎ በሌላ መልኩ እየመጣ ስላለ በተለይ ወላጆች በጣም ጥንቃቄ ማድረግ የሚገባቸው ይመስለኛል አንተ ለምሳሌ ሆስፒታል ገብተህ የነበረበትን ጊዜ ታስታውሳለህ ቀደም ስትነግረኝ ወደ 40 ምናምን ኪሎ ይወረድክበት በተለይ ከህመም ጋር የነበረበትን እሱን ቴስቲሞኒ አንሳልኝ የዛን ጊዜ በጣም ይሄንን ሱስ አብዝቼ ስለምጠቀም ማለት መጠጡን ሲጋራውን ጫቱን አብዝቼ ስለምጠቀም እና ሰውነቴን በጣም ጎዳው የኔ የሆኑትን ነገሮች በጣም አበላሽብኝ ለምሳሌ ጨጓራዬን ይሄ በኢንዶስኮፒ ስመረመር ይሄ ጨጓራዬ እንዲ ክብ ነገር አይደለ እንትኑ ቆስሎ ምግብ ወደዛ እንዳይሻገር ወደዚህ እንዳያደርግ አድርጎ ጠባሳ ፈጥሮብኛልና በሁለት ቀን አንዴ ምናምን ነበር ወተት የምጠጣው እነሱ ማይረጋልኝም ነበር ወደ ውስጥ አይወርድም ነበር እና በጣም ከባድ ሁኔታ ስለነበረ ከጅማ መጣውኝና እዚ ከጅማ እየወጣውኝ የሚገርም ነገር በሰላም ባስ ነበር እየሄድኩኝ ነበር በጣም ማረሳው ሞመንት በጣም የሚገርም ነገር
ይሄ በጣም ቮሚት አደረገኝና ወደ አንድ ሰዓት ነው ምናምን ሞቷል ብለው ተስፋ ቆረጡብኝ። ለምን ምን እንደተፈጠረ አላቅም እኔ። አሮነ ጸጥተው ገባ ጸበቃ እንደሞተ ሰው አደረገኝ። እንደሞተ ሰው ለምርመራ ነው ወደ አዲስ አበባ እየመጣው የነበረውና በጣም ተደነጋግጠው ሰላም ባሴ ውስጥ የነበረ ሰው እንዳለ ደንግጦ ከጎን የነበሩ ሰዎች አራግቦልኝ አንድ ሰዓት የሚያክል መኪናው ቆሞ ነው ህይወት ዘርቶልኝ። ከዛ በኋላ ተነስቼ እግዚአብሔር ጣልቃ ገብቶ ህይወቴን ያስቀጠለው እና በዛ ሁኔታ ውስጥ ተመጥቼ ነው አዲስ አበባ የተመረመርኩትና ስመረመር ሆስፒታል ወንድሜ ነበር ይዞኝ ሄደውና አሁን ከአንድ ሰዓት በኋላ ሰርጀሪ ክፍል መግባት አለበት ሰርጀሪ ክፍል ካልገባ ይሞታል አለች ዶክተር ወጣጣና አይሆንም ይሄ ምናም ነገር ይላታል። አንተ የተማርክ ሰው አይደለህ እንዴ እንዴት ወንድም ላይ ተፈርዳለህ ምናም ነገር አለችው። ከዛን እሱ እንደውም ቃል በቃል አስተውሳል የተናገረው ነገር ኪዳን አለበት ሚገርም በልጅነቱ እግዚአብሔር ሲናገረው የነበረው ነገር አለ ያን ኪዳን እግዚአብሔር ሳይፈጽም ይሄ ልጅ አይሞትም እኛ ደግሞ ያገልጋዮች ነን እግዚአብሔር ጣልቃ ገብቶ ይሄ ልጅ አድነዋል ብሎ ከዛ ሆስፒታል ወጣ። ይገርም ነገር በኢንዶስኮፒ ታይቶ አበቃ ከታንድ ወር ምን ያለው ምናም ነገር ብላኝ በዛ ሁኔታ ውስጥ ነው እግዚአብሔር ወደ ህይወቴ የመጣው። እሱን በደንብ ብንጫወተው ደስ ይለኛል። ለምን አንተም ስትነግረኝ እግዚአብሔርም ሰው ዛሬም እዚህ ነበር አብሮን ደስ የሚል ጸሎት ጊዜ ነበርን። በተለይ ነብይ ዮብ ወቅት ላይ ታላቅ ወንድም ነው ታላቅ ወንድም ያ እንደውም በእሱ በወንጌል ምክንያት ይሄዳል አንተ በዚህኛው መልኩ ትሄዳለህ እና ነቀፋ የነበረው ልክ ጳውሎስ ይሄን ስታወራልኝ በጣም ደስ ያለኝ ነገር ነው። ለምሳሌ ያስተዋወሰኝ ቃል ማለት ጳውሎስ ልቀቀኝ ብሎ ታለቀህም የተከታተለው የሆነ ሞጊያ ነገር እና ለእግዚአብሔር ሰው ዮብ የሆነ ሞጊያ አይነት የሆነበት ህይወት የነበረ ነገር እሱን ታስተዋውሳለህ? እሱን አንሳ የተሰጠ ፈቃዱን ከመረ አንድ ስም አለ ፈቃችና ኢየሱስ ይባላል። ኢየሱስ ቸረማ መጣፍ ሲናገር እንዲያለ ያወራ ፈቃዱን ከሰደደበት ሲያምር እንዲያ ልጅን እስኪዘግራ ፈቃዱን መሰጠው ብቻ መከራውን እንዲው አንዷል እሱ በጣም ዛኔ አገልግሎቱ ጅማሌ የወጣበት ታይም ነው። በጣም እግዚአብሔር በሱ የሚጠቀምበት ሰዓት ነበር እና በጣም የሆነ ሪቫይቫል ጅማሌ ባማኑኤል ተነስተው ነበርና ተልቁን ሚና በዛ አገልግሎት ውስጥ እየተጫወተ ነበር እሱ የነበረውና እና ምንም ሲፈልጉበት አገኙትም እና ጥሩ የህይወት መስከረነት ነበርው ጥሩ አገልግሎት ነበርው ጥሩ የሚታይ ፍሬ ነበር። በጣም የሚገርም ነገር መልእክት ሲያመጣላቸው እና እሱ ለኛ እንደዚህ አይነት መልእክት ያመጣል ወንድሙ የጫት ተራ ነው ያለው ጫት እየቃመ ነው ያለው ሲጋራ ነው የሚያጨሰው ብለው የሱን አገልግሎት ለመምታት የኔን ህይወት ያነሱ ነበር በዛን ሰዓት ላይ እና በጣም ጅማሌ ዛን ጊዜ በጣም በቃ አንድ አንድ የምትገባበት ነገር ሲይዝ በዛ ነገር ውስጥ ስትዋጥ ለሌሎችም ተተርፋለና የሱ ነቀፋ ምክንያት ነበርኩ በዛን ሰዓት ላይ። ይሄንን ያነሳው ያለ ምክንያት አይደለም። አንዳንድ ጊዜ ሊያጋጥም ይችላል በቤተሰብ መካከል በልጆች መካከል ወይም በመናቃቸው ሰዎች መካከል የህይወት አቅጣጫ ለውጥ ሊኖር ይችላል እና ግን የትግስት መጠናችን ምን ያህል ነው? ለምሳሌ እሱ በዛ አገልግሎት ውስጥ ያገለገለ የኖረ እግዚአብሔር ነገር የሰራ ግን ደግሞ በትግስት ያ የተገባው ቃል ኪዳን አለ ብሎ ይጠብቅ የነበረበት ነገር ነበርና እንዲህ አይነት ሰዎችን ለመርዳት ከኛ ጋር የሚያስፈልገው ትግስት ምን ያህል ነው? መጠበቁስ እንዴት ነው? እሱንና እኛ እኔ አሁን እናቴ ወደ ጌታ ሄዳለች አሁንና የዛን ሰሞን ላይ ትልቅ አጀንዳ አለ እኛ ቤት ትልቅ አጀንዳ አለና በሳምንት ቅዳሜ ቀኑን ሙሉ ይጸልያሉ ማዘርና ፋዘር እና ለሊት ተነስተውም ይጸልያሉና የወንድሜ ይጻፋል መልእክቶች ይጻፋሉ በተለምዶና የሚነገሩ እግዚአብሔር የሚናገበትም ይመጣል አገልጋይ ሲመጣ ይጸልያል አረ ቡና ተፈልቶ ሙሎንጌ ስለነበሩ በፊ ባገልጋይ ሲመጣ ይጸልያልና አገልጋዩ ይናገራል እግዚአብሔር የገለጠለትን እግዚአብሔር ያለውን እግዚአብሔር የሚናገረውንና ይጻፋሉና ብዙውን ይመለሳሉ
የታላቅ ወንድሜ ይመለሳል፣ ከጎን ያለው ይመለሳል፣ እግዚአብሔር ወይ ይሄንን እንደዚህ ያርጋል፣ ይሄንን እንደዚህ ያርጋልና በጣም በትግስት በጣም ለብዙ ዘመን ከሁሉ በላይ ደግሞ እናቴ በጣም አምሽቼ ስመጣ ለሊት 8 ሰዓት ምናምን ሰክሬ ይመጣለሁ። ከሰቦች ጋር ተደባድቤ ይመጣለሁ። እና ስታሰር ተጠብቀኛለች። ያው የእናት አንጀት በጣም ከባድ ነው እና ደጅ ተኝ ሲሏትም አትሰማምና አንድ ገለታ እንዲሁም አስታውሳለሁ። በጣም የሚገርበኝ ነገር ቀዳሜ ይጸልያልና ሰክሬ ነው አድሬ ነበርና ቤት ቀዳሜ ጠዋት ላይ እኔ ጓዳ ተጸልያለሁና በቃ ይጸልያሉ። እግዚአብሔር ሆይ ባክ የቢኒያምን ጉዳይ እንዴት አረክ? የቢኒያም ጉዳይ ባንባ ነው። በቃ በየሳምንቱ የቢኒያም ጉዳይ ነው። በቃ እንዷል መለሳል አስቸገረ። እግዚአብሔር አምላክ ወንዶ ከተመለሰ እንኳን የሚመለስበትን ነገር አንተ አርገ ይሄ ልጅ ይመለስ እና በጣም ከዛ ነው እንድሜን ይጠሩታል። በቃ እንዲመለስ ወንድሜን ይጠሩትና ተስማምቶ ይጸልያሉ። በቃ እግዚአብሔር ይመለሰው ይሄ ልጅ። የተነገረለት ነገር ሌላ ነው። እግዚአብሔር ያወራው ነገር ሌላ ነው። በጣም ያለቀሰች ነውና እናቴ ከዛን የሚገርም ነገር ከዛ ጸሎት በኋላ ነገሮች ድርቅርቅርቅ አሉ በህይወቴ ላይ። ዋው በቃ የሆነ ነገር ሆናለሁ። ምቀማው አይስማማኝም፣ ማጨሷ አይስማማኝም፣ ወደ ላይ ነው የሚለኝ አምጥቶ ቤት አስተኛ። የሚገርም ነገር ከዛ በኋላ እንደዛ በጣም በብዙ ጸሎት በብዙ ምጥ ብዙ ጸልየዋለሁ። በጣም እንደዚህ ዛሬ ላይ እንደዚህ ወንጌል እንደምንናገረው አይደለም ወንጌል እንደምሰብኩ አይደለም። ዛሬ ላይ በጣም ብዙ ለሊት 9 ሰዓት ላይ ምናን ሰክሬ ይመጣል በር ላይ ምናምን ወድቃለሁ እና ጎትታም ታስገባኝ እናቴ ነበረች። እዛ በኋላ እንደዛ ሰክሬ ላይሌ ትጸልያለች፣ ያለቀሰች ትጸልያለች። በጣም በብዙ ትግስት በብዙ ለቅሶ በብዙ እንባ ነው እግዚአብሔር ከጠላት መንጋጋ በእነሱ ጸሎት ያስመለጠኝ። ይሄንን የምናነሳው ሌሎችም ምለ ተስፋ ባለመቁረጥ ልንናጠቅ ያስፈልጋል ብዬ ስለማምን ነው። እኔ እንደዚህ በዚህ አይነት ህይወት ውስጥ ያሉ ብዙ ሰዎች ህይወታቸው ተቀይሮ አይቻቃለሁ። አስቸጋሪ ነበሩ ይቀየሩ ይሆን ብለህ ማጠብቃቸው አይነት ሰዎች እና እንደውም አንድ ማስታወሰው ሰው ልክ አሁን አንተ አይስማማኝም እንዳልከው አሁን ትዝ ስላለኝ የእሱ ህይወት ነው እና በጣም በተለይ ይሄ ጫት በጣም ሱስ የነበረበት ህይወት ውስጥ ነበር የነበረው እና በጣም ትልቅ ጸሎት ደግሞ ይደረግለት ነበረ እና እሱ ሲመሰክር ምን አለ፣ ከዛ የመንግስት ስራ ይሰራ ነበረ ወደ ሌላ ሀገር ዝውውር ተላኩኝ አለ እና ይሄ በተለይ ይሄ ጫት በማምረት የሚታወቅ አካባቢ እና ሄድኩኝ አለ እና ግን እዚህ ሀገር የለመድኩት አይነት አይደለም አለ። እዛ ሀገር ያለው የምፈልገውን ነገር አልሰጣለኝ አለ እና ልክ የእሱ ገለጻ እንዲሁም በጣም ያስቃል። ከምርቃና ይልቅ ቁንጣን ይዘኝ ጀመራል በቃ ስሙ እና በዛ ውስጥ ነው የተውኩት አለ። በቃ ምርር ብሎኝ የሆነ ቀን በቃ እግዚአብሔር እንደዛ ነው ይገላገለኝ አለ እና ያለማቋረጥ ጸሎቶች በትግስት መጠበቆች ለውጥ እንዴት እንደሚያመጡ እያየን ስላለን ነው። ወደኋላ ልመልስህና ህመሙ ጋር ስለነበርን እሱን መጨረስ አለብን። ምን ሆነ ከዛ በኋላ? ዶክተሮቹ ስፔሻሊስቶች ናቸውና ከሌ ዶክተር አለ እንደውም እሱ ይስራል እሱ በዚህ ዘርፍ የታወቀ ነው ላጠርታ ስታሳየው በቃ ይሄ ልጅ ከአንድ ወር በኋላ በህይወት አይቆይም በምድር ላይ አይቆይም ይላታል። እና ከዛን እሱ እንደዛ ብሎ ከተናገረ በኋላ ይዞኝ ወጣና የሚገርም ነገር ጸለየልኝ እሱም በሰዓቱ እና የሚገርም ነገር ሱልታ የሚባል አካባቢ ነበር ከዛ በኋላ የርኩት። የሚገርም እዛ አንድ ቸርች አለ፣ እዛ ቸርች ትውልድን ለጌታ ቀን የሚባል ቸርች አለ። ፓስተር አሌክሳንደር ለታ ይባላል እና እዛ ቸርች ሲኒየር ፓስተር ነው። እዛ ቸርች የሚገርም ሲሄድ ይሄ የሚያመኝ ህመም ይተወኛል። በተከታታይ 4 ሳምንት ሄጄ 2 ሳምንት ከቀረው ይነሳብኛል። የሚገርም በእንደዚህ አይነት ሁኔታ ውስጥ በቸርች በመላለስበት ሁኔታ ውስጥ ጌታን ኢንካውንተር አደረገኝ፣ አገኘኝ፣ ገባብኝ። የዛን ቀለታ ይሄ 2-3 ሳምንት ሄጄ አንደኛው ሳምንት ላይ የቀረው ጊዜ በጣም ታመምኩኝ። በጣም ሲያመኝ አገኘሁት ምኑ ጋር እንደሆነ የኔ ጉዳይና የኔ ችግር መንፈሳዊ እንደሆነ ገባኝ። ታውቃለህ፣ ከዛን የሚገርም የሚቀጥለው ቀን ላይ ሲሄድ ኮፍያ እንዲህ አድርጌ ነው፣ በጣም ቀጭን ነኝ። በጣም ይሄ ወንበር የሚለው ቃል ራሱ አይገልጠውም። እና ኋላ ወንበር የሚመጣው አገልጋይ እንዳለ መልእክት ያመጣልኛል። የሚመጣው አገልጋይ እግዚአብሔር እኮ ይወድሃል ይለኛል።
እኔ ተስፋ ቆርጫለሁ ሰው አይወደኝም በሚል ስሜት ውስጥ ነው ያለሁት ሰው ርቆኛል በሚል ስሜት ውስጥ እግዚአብሔር ባንተ ላይ እንደዚህ አይነት አላማ እንደዚህ አይነት አጀንዳ አለው የሚል ሐሳብ ይነግረኛል የሚገርም ነገር ከዛን እንደዛ በጣም በእንደዛ ሁኔታ ውስጥ ቸርች በመሄድ ውስጥ ጌታን ካውንተር አደረገኝ አንድ ቀን እንደውም በቃ ቸርች ቁጭ ብዬ እየተጸለየ ያለ ጌታን አየሁት ማለት ይችላል በቃ ጌታን አየሁት የሆነ በትር ይሰጠኝ አየሁት ከዛ በኋላ በጌታ ቤት ቆምኩኝ በጌታ ቤት ጸናሁኝ በጌታ ቤት ኖርኩኝ ዋው ያ ህይወት ለውጥ መጣ ማለት ያው ለውጥ መጣ አንዳንድ ሰዎች በተለይ ከወንጌል ጋር ተያይዞ የሚያነሱት ጉዳይ አለ የወንጌል ለዋጭነትን አንዳንድ ሰዎች እንዲህ ለቅጽበታዊ ተአምራትን ምናምን ሰዎች አለ እኔን ብትጠይቀኝ ሰዎች ዛሬ ሊያቆም ይችላሉ ያምናለሁ መለኮታዊ ኃይል እስከነካቸው ድረስ አንዳንድ ሰዎች ምናልባት በጊዜ ሂደት ውስጥ ሊያቆሙ ይችላሉ ግን ወንጌል ለዋጭ ነው የሚለውን መልእክት ግን ሁላችን እንቀበላለን ይሄን መልእክታችንን ዛሬ ምናረጋውን ቃለ መጠይቅ ምናልባት ዛሬም በዚህ ህይወት ውስጥ ሆኖ ሰዎች ሊሰሙን ይችላሉ ያምናለሁና በርግጥ ወንጌል ይለውጣል ተስፋ አለ ልትላቸው ትችላለህ በርግጥ አዎ አዎ ወንጌል ይለውጣል ወንጌል ይለውጣል ወንጌል ይለውጣል ብለን سنናገር ያው ምስክር ሆነን ነው እንዴት መሰለ ወንጌል ይለውጣል እንምለው እኔን እንደውም በአንድ ቀን ነው ነገሮችን ሁሉ ያቆመልኝ አንድ ሰው ላይ ደግሞ ፕሮሰስ ነው በእኔ ላይ አሁን ወንጌል ወጥቼ የምናገረው ለሰዎች ወጥቼ የማወራው እኔ በፊት በነበርኩበት አይነት ጨለማ በፊት በነበርኩበት አይነት ጭንቀት በፊት በነበርኩበት አይነት ምጥ ውስጥ ናቸው ብዬ ስለማምን ደግሞ ስለሆኑ አንዳንዴ ህይወት ተገለጠ አይተንም ማለት አይደለም ይሄ መጽሐፍ ቅዱስ የተገለጠውን አንዴ በህይወት ላይ ያየኸውን የተቀመስከውን በፊት ላይ እኮ ስሜ እንዲያል ነበርም ስሜ ዱርዬ ሌባ አጭበርባሪ ነበር አሁን ላይ ግን ወንጌል ለውጦ አገልጋዩ ቢኒያም የእግዚአብሔር ሰው ቢኒያም በፊት በጣም ሲጋራ ስለማጨስ ቲሸርቴ ጭሱን ጭሱን ነው የሚሸተው የሆነ ቦታ ላይ ገብተ ለመቀላቀል ራሱ ሼም ይዛሃል ያሳፍራሃል ወንጌል ማዓዛህን ይቀይራል ወንጌል ጠረንን ሽታህን ይቀይራል ይሄ በፊት የነበረውን ሽታ ቀይሮ አሁን ክርስቶስን እንድንሸት ያደረገኝ የገባል የገባኝ የቀየረኝ ህይወቴን ያጣፈጠ እኔ በጌታ ባለው ሞት ነበር እንደዚህም አልሆነም ነበር ያበቃ ነበር እዛ ጋር ዶክተሮቹ ያሉበት ቦታ ወይንም ደግሞ ምውልበት መንደር ምውልበት ህይወት የኔን ህይወት እንዲያበቃ ያደርጉ ነበር ግን ወንጌል ነው ህይወቴን ያስቀጠለው ወንጌል ነው ዛሬን እንዳያደረገኝ ወንጌል ነው ይሄን ቀን የሰጠኝ ይሄን ቀን የሰጠኝን ወንጌል አደባባይ ላይ አለማውራት አልችልም እኔ በሱ ምክንያት ነው እናዚህ ደረስኩት እና ስደርስ ጅማ ሲሄድ ጓደኞቼን አገኛቸዋለሁ በቃ እኔ የነበርኩበትን ያ ህይወት ትዝ ይለኛል እኔ ቀመስኩትን እንዲቀምሱ ፈልጋለሁ ከዛ ያለፈ ህይወት እንዳለ ለመናገር ጓጓለሁ እና ወንጌል እውነትም ይቀይራል ቢኒያምን ቀይሮታል አንድ መዝሙር አለ እግዚአብሔር መልካም ነው የሚል ትክክል እግዚአብሔር መልካም ነው የሚል እኔን ሲያዩ እግዚአብሔር መልካም ነው ይላሉ የሚል እነተኛ ታሪክ ነው የኔን ህይወት የሚዘምር ይመስለኛል ዘማሪው ሲዘምርና እግዚአብሔር መልካም ነው ይላሉ እኔን ሲያዩ አሜን አሜን አስደናቂ ቴስቲሞኒ ነው እየሰማን ያለ ነው ምክንያቱም አንድ የተለወጠ የተነካ ህይወቱ በሚገርም ለውጥ ውስጥ ያለ ሰው ራሱ ደግሞ ወጥቶ ወንጌልን እየሰራ ያለበት ይሄ በተለይ የጠረንን ነገር ስታነሳ የወንጌል ማዓዛ ጠረን አንድ ጊዜ ለቀረጻ አንድ ትልቅ በንግድ አለም ውስጥ ያለ ሰው ጋር ሄድን ቤትና ቦታውን ለፊልም ቀረጻ ለማስፈቀድ ነው የሄድነው እና እኔ በሌላ ሙያ በሌላ ቦታ አቋዋለሁ እንዲህ በቤተሰባዊ ግንኙነት እና በእንደዚህ አይነት ህይወት ውስጥ ነው የነበረው እና በጣም የሚያምር ልብስ ለብሷል ዝነጣው በጣም ደስ ይላል የከተማ ልጅ ነው እና ያው ብዙ ትልልቅ ድርጅቶችን ደግሞ ያንቀሳቀሳል እና ለፊልም ቀረጻው ለማስፈቀድ ሄደን ፈቅዶልን ባለሙያዎች ብዙ ትልልቅ የፊልም ሰዎችን ይዘን ስንገኝ የመጀመሪያ ላይ ነገር አይደርሰኝም ወደሱ ቢሮ ነው ስገባ ሌሎች ሰዎች እንዳይገቡ ነበር ያለኝ ማለት ከኔ ጋርም ቀድሞ ካለው ቅርበት የተነሳ ነጻነት ተሰምቶት ነው እና ጠጋ ብለን ስናቅፈው ሰላም ስንለው ያ ይሄ አሁን ያልከው የሲጋራው ልብሱ ላይ ቢሮ ውስጥ አከባቢው ላይ የከበበው ነገር ይፈጥርበት የነበረው ተጽኖ ነበር እና ሌሎች ሰዎች እንዲያገኙት የማይፈልግበት
ለኛ ምናልባት በመድራዊ ህይወቱ ስታየው ተሳክቶለታል ብለ ለተሳሰበው የምትችለው ወይም ደግሞ ጥሩ ድርጅት አለው ጥሩ ይመራል የምትለው እሱ ግን በዛ አይነት ነገር ውስጥ የነበረበት ነገር ነበርና እንዴ አይነት ሰዎች ነው የተቀየርን ያለ ነው ይያልክ ያለ ይመስለኛል ይሄንን ስላስተዋወሰልኝ አው እነት ነው ያ በዚህ አጋጣሚ ከነሳና ይቀርብ እንጫውት ደስ የሚለኛ አንዱ ልክ በወንጌል ህይወት ለውጥ ውስጥ በመጣበት አካባቢ መልካም ወጣት አንድ ዙር ሄደህ ነበርና ምን ያላገዘ እስቲ ሱና ጫውተኝ 2010 ላይ ነው አሁን በነባልኩበት ሁኔታ ላይ ልክ ከዚህ ነገር እየወጣው በነበርኩ ሰዓት ላይ ነው እና እዛ በመጋቢ ያለኝ ነገር ያለው ቀድምና አሌክሳንደር ጋር እዛ እንት እዛ በነበርኩበት ጊዜ እዛ የጀመርኩበት ታይም ላይ ነበርና 2010 መጀመሪያ ላይ ይሄ ኢንካውንተሩ የመጣ የነበረበት ሰዓት ላይ ነውና በጣም ኑሮ ከባድ በነበረበት ሰዓት ላይ ተስፋ መቁረጡ በነበረበት ሰዓት ላይ ህይወት በከበደበት ሰዓት ላይ ነበርና ጭለማ እንጂ አዲስ ነገር በማይታይ ልበደንዳና በነበርኩበት ሰዓት ላይ 2010 አራተኛ ዙር ነው አስታውሳለሁ እና በጣም ትቢተኛ ነበርኩለት እና ዮናታን አክሊሉ የዛኔ 2010 አራተኛ ዙር ላይ ነበር የሄድኩት እኔ በቲም ነበር የሄድነው በጣም የዛን ቀለታ እንማራቸው ትምርቶች ነበሩ ስለ ይቅርታ እንማር ነበር አናሲሞስን የተማርንበት ወቅት ነው ጌታ መስክሬና በጣም ያለቀስኩበት ልቤ የተሸነፈበት ለጌታ ኮምፕሊትሊ የተሸነፍኩበት ጊዜ ነበርና አጭር ሰዓት ተመስላለች እሚገርም ከጌታ ጋር ያገናኘ ሰዓት ላይ ነበር በዛን ሰዓት ላይና በጣም ቴንክ ዩ ማለት ፈልጋለሁ በህይወቴ ስላየሁት መልካም ወጣትን በዛን ሰዓት ላይ ብዙ አይነት ነገር ሰዎች ሊያነሱ ይችላሉ ግን እኔ ያየሁትን አረ በጣም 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 ጌታ አሸነፈኝ ማለት ይችላል በዛን ጊዜ ይሄ የነበረው የመልካም ወጣት የዛኔ የነበረው ትምርት የነበረው ስፒሪት የነበረው መንፈስ የሚናገረው ንግግር ወደ ጌታ እኛን የሚያቀርብበት መንገድ በጣም አረሳው በጣም ትልቅ ነገር ጠቅሞኛል ትልቅ ነገር ይያለው እንደውም ከዛ ከተመለስን በኋላ ነው እንደውም በጣም በቃ ይሄንን የወንጌል ስርጭቱ ላይ የሙጥኝ ያልኩት ከዛ ከመጣው በኋላ 40 ቀን ጾም ጸሎት ገባን ከዛን 40 ቀን ጾም ጸሎት ከገባን በኋላ ይሄንን ወንጌል ስርጭት በይፋ አገልግሎት ጀመርና በጣም መልካም ወጣት ትልቅ ነገር አድርጎልኛል ለኔ ስለ ዲተርሚኔሽን ማንሳት ያለብን ይመስለኛል ማለት ይሄ ጽናት ለውጥን ፍለጋ የእግዚአብሔር ጸጋ እንደሚያግዘና ማለት ጸጋ ተለቋል በነጻ እግዚአብሔር የማዳን ኃይልኛ ጋር አለ ግን አንዳንድ ጊዜ እኛ ደግሞ አልፈልግም የማለት ነገር አንዳንድ ሰዎች የሚቸገሩት ቶሎ የመሸነፍ ነገር አለ አንዳንዴ ቀድሞ የነበረው ጨለማ ተመልሶ ሲመጣ ቶሎ ወደ ሱሱም ተመሮ የማለት ነገር እና እኛ ጋስ ምን ያህል ነው ማለት ይሄን የሚሰሙ ሰዎች ምናልባት በዙሪያቸው ላሉ ሰዎች እንዲያግዟቸው እነሱም ደግሞ በእንደዚህ አይነት ህይወት ውስጥ ላሉ ሰዎች ጽናት እንዴት ነው ጠንከር ማለት የሚያስፈልግ ነገር እሱን አንሳ ጽናት ወሳኝነት አለው አሁን ለምሳሌ መልካም ወጣት ላይ በጣም ብዙ ሰው ይሄዳል ብዙ ሰው እንደመሄዱ መጠን እንደዛው ልክ ላታገኝ ትችላለ የሚጸኑ ሰዎች ናቸው ከዚህ ነገር ውስጥ መውጣት የሚችሉት እና ለውጥ የሂደት ጉዳይ ነው እነት ነው ግን በዛ ነገር ውስጥ ደግሞ ስትቆም ስትጸና ጌታን ስትችል ጌታን ለጌታ ራስን አሳልፈ ስትሰጥ አሁን እኔ አልቻልኩም ጌታው ይታስችለኛል ትልቅ ነገር ነው በቃ ራስን ለሱ በሰጠው ልክ ለሱ በተጠጋው ልክ ወደሱ በቀረብክ ልክ የለውጥህ አቅም የለውጥህ ስቴፕ እየጨመረ ይሄዳል ሰዎች ወደ ሱስ ውስጥ ተስፋ ቆርጦ የሚመለሱት ወይንም ደግሞ ወደ በፊት ወደ ነበራቸው ህይወት የሚመለሱት ወደ ጌታ የመቅረብ አቅማቸው እያነሰ በሄደ ቁጥር ነው ወደ ጌታ ሰው መቅረብ ሲችል ጸጋው ያስችለዋል ጸጋው ይረዳል ጸጋው ያስኬዳል በራሳችን አይደለም ከዛ ነገር ውስጥ መውጣት የምንችለው በጸጋው አቅም በጸጋው ኃይል ግን ከዛ ነገር ወጥተን ለውጣችንን ማስቀጠል እንችላለን በቤተሰብ መካከለ ያለው ደስታ ምን ይመስላል ቅድም ማኑፍ ጋርንም ያወራኑ ነበር እዚ ካንተ ለውጥና ደስታ ጋር ተያይዞና ነገር ሲያጫውተን ነበርና አሁን ያለው ደስታ ምን ይመስላል እሱን ጫውት እኔ በጣም ምንድነው ደስ የሚል ነገር ብትለኝ
እናቴም ወደ ጌታ ሄዳለች። ግን እንዲህ የሆነውን ቢንያም አይታ በመሄዷ በጣም ደስ ይለኛል። በጣም ደስተኛ ሆና ነው እና ወደ 2 አመት ምናምን ሆኗት ወደ ጌታ ከሄደችና እንዴት ነው ትለኛለችና ያለውን ነገር ስነግራት ደስታዋ ወደር የለውም። ሐሴት ነው ምታረግ። ኢቭን አሁን ራሱ እንደው ያዩናል ሚል ነገር አለ አይደል? ወደ ጌታ ከሄዱ በኋላ እንደው ወንጌል እየሰራው ራሱ እያየው ደስተኛ ናት፣ ደስተኛ የሆነች ነው በያስባለሁ። ከጌታ ቀጥሎ እናቴን ደስ ይላታል ሚል ሐሳብ አለኝ ወንጌል በመስራቴና ያለው ኢንቫይሮንመንት የቤተሰቡ ኔታ ያለው ነገር በጣም ደስ የሚለው በጣም አንገታቸውን ደፍተው ነበረ። ግን ደሞ አንገታቸው አሁን በወንጌል ምክንያት ቀና ብለናል። እግዚአብሔር ይመስገን። ምናልባት ከጀነራሎቹ ጋር ወንጌል አገልግሎት ለመስራት ምንድነው የሚያስፈልገው? ሰዎች እንዴት ነው ከእናንተ ጋር መቀላቀል የሚችሉት? አንዳንድ ሰዎች ጥሪ ያላቸው፣ አንዳንድ ሰዎች ደግሞ ፋይናንስ አላቸው ከእናንተ ጀርባ ሆኖ ወንጌል እንዲሮጥ ይፈልጋሉና እስቲ ስለሱ እንጫወት። እኛ አሁን እንደ ቲም እንደ ጀነራሎቹ ቲም ምን ያክል ቦታ ሄዳችኋል ብትለኝ ባለን በፋይናንስ አቅም ልክ ነው መሄድ የምንችለው። ያለን የፋይናንስ አቅም ወሊሶ የሚያስኬደን ከሆነ ወሊሶ እንሄዳለን። ያለን የፋይናንስ አቅም ደግሞ ኦሞ የሚያስኬደን ከሆነ ያለን የፋይናንስ አቅም ወደ ኦሞ የሚያስኬደንን በዛው እንሄዳለን ማለት ነው። ፋይናንስ የወንጌል ጫማ ነው እና እኛ ወጣትነታችንን፣ ጊዜያችንን፣ ታይማችንን ሁሉ ነገር ነው ለጌታ ሰጥተን እያገለገልን ያለ ነው እና ሰዎች በዚህ ጎንና በዚህ ዙሪያ ቢቆሙ ብዙ መዘርጋት እንችላለን። ብዙ ገጠር አካባቢዎች፣ ብዙ ወንጌል ያልደረሱ ቦታዎች ላይ ኢነርጂ ነው ወጣትነት፣ አቅም ነው፣ ሮጣ አጠግብም። ብዙ መዘርጋት ይችላል፣ ብዙ መሄድ ይችላል እና ይሄንን ጊዜ መጠቀም እንድንችል ሰዎች በዚህ ዙሪያ ከጎናችን ቢቆሙ አንደኛ ባይ ነኝና፣ ሁለተኛ ደግሞ ከኛ ጋር ደግሞ መስራት የሚፈልጉ ሰዎች ከኛ ጋር መስራት ይችላሉ። ሶስተኛ ደግሞ ለኛ መጸለይ የሚችሉ ሰዎች። በጣም ብዙ ቻሌንጅ አለ ወንጌል ስርጭት፣ ብዙ ጦርነት ነው ያለው። ማለት መንፈሳዊ ዓለም ላይ የሚሰራ ስራ ነው ወንጌል ማለት። የጨለማውን ኃይል ነው ብርሃን አብርተም ታሸንፈው። ብርሃን ስታበራበት ነው ጨለማው እየገፈፈ የሚሄደውና ሁለት መንግስት ነው አደባባይ ላይ የሚጋጨው። በእና ይሄንን ወንጌል ስንሰራ ብዙ ሰዎች በጸሎት ከጎናችን እንዲቆሙ እንዲያግዙን ነይምራ። ዋው በጣም ቆንጆ ነው። ወደ ሌሎች ከተሞች ትንገዱ ከአቤት ክርስቲያናት ጋር ያሉ ነገሮች እንዴት ነው? አቤት ክርስቲያናት ግብዣ ያርጋሉ? ቤተ እምነቶች ግብዣ ያርጋሉ? ግብዣ ሲኖር አብራቹ ይሄዳቹ የማገልገሉ እድል አለ? አላው አላው። አሁን አንድ ኤምኬሲዎች ሲጋብዙን እንሄዳለን ወደ የከተማ ቸርቾች ይጠሩናል ከነሱ ጋር እንድንሰራ። ቸርች ፕላንት ሊያደርጉ ሲሉኛ ይጠሩናል። ቸርች ፕላንቴሽን ሲያስቡ ወንጌል ስርጭት እንዲሰራ ይፈልጋሉና ከዛ ቀድሚያ እዛ አካባቢ ላይ ወንጌል እንድንሰራ ይጋብዙናል። ከነሱ ጋር አብረን ወንጌል እንሰራለን ነገር። ዋው በጣም ደስ ይላል። በነበረን ቆይታ እንግዲህ በጣም ደስ የሚል ነገር ተጫውተናል። ወንጌልን ምን ይመስላል፣ ወንጌልን ከመመስከር ባሻገር በህይወታችን የተገለጠው ነገር ምን ይመስላል የሚለውንም ከህይወት አካፍለናልና ተመልካቾች በጣም እንደሚጠቀሙ እንደሚባረኩ ተስፋ አረጋለሁ። ቀረ የምትለን ነገር ካለ እድሉን ላንተ ላመቻች ቢንዬ። ብዙ ነገሮችን አንስተናል፣ ብዙ ነገሮችን ተናግረናል። በዚህ አጋጣሚ ማለት የሚችለው ጌታ ይችላል። ብዙ ቤት ያለ ጥያቄ ነው፣ ብዙ ክርስቲያኖች ቤት ያለ ጥያቄ ነው፣ የልጆች ጥያቄ እና መምከር ማስተላለፍ እንፈልገው ሰዎች በትጋት ያለመታከት በጸንተው ለልጆቻቸው እንዲጸልዩ ከልጆቻቸው ጎን እንዲቆሙ። በዛ ውስጥ ደግሞ እግዚአብሔር ደግሞ የተናገረውን ነገር አይረሳምና እግዚአብሔር ነገሮችን አሳልፎ ይሰጣቸዋልና በዚህ ዙሪያ ላይ ብዙ ነገር እንትን እንዲሉ ነው ማስበው። በጣም አመሰግናለሁ ቢኔ። እግዚአብሔር አምላክ ይባርክህ። ተመልካቾች አብራችሁ እንደሚቆሙ ተስፋ አረጋለሁ። አንድ ምክርም ህይወታቸው እንደዚህ አይነት ህይወት ውስጥ ያሉ ሰዎች እንዲያገኙ አድራሻንም እናስቀምጣለን። ያው ስለሰጣን ውድ ጊዜ ቴንክ ዩ ማትፈልጋለሁ። ያው ቀጣይ ደግሞ እንግዳ እግዚአብሔር ሰው ዛሬም ቢሮአችን ተገናኝተናል። ታላቅ ወንድም ደስታውንም የሱንም ስላየን የሱንም ህይወት አገልግሎት ደግሞ በቀጣይ ነብዩ ይዘን ደግሞ ምን ገኝበትን ጊዜ እግዚአብሔር እንደሚያመቻች ያሰብን
ቴንኪው ለማለት ነው። እኔም ቴንኪው ላለሁ ለዚህ አይነት እድል ስለሰጠኝ አመሰግናለሁ። ተባረክልኝ። ተተከታተሉ ያቆያችሁት ኪያሾው ነው። በመግቢያ ላይ እንደነገርናችሁ በሁለተኛው ምራፋችን ላይ ነን ያለ ነው። ያለፈውን አንድ አመት ተጉዘን አሁን ደግሞ ሁለተኛ ምራፋችንን ይዘናል። ለዚህ ምራፍ የሚያግዘንን ሐሳባችሁን ምክራችሁን እንድትሰጡን በመግቢያ አደራ ማለታችንን ለማስተዋወስ ያክል ነው። ቢኒን ለማግኘት ስክሪኑ ላይ አድራሻውን አስቀምጣለን። በተለይ በእንደዚህ አይነት ህይወት ውስጥ ላሉ ሰዎች ያለፉ ሰዎች መምከር ይችላሉ፣ ማገዝ ይችላሉ፣ መጸለይ ይችላሉ። በዛ ዙሪያ ልታግዟቸው ትችላላችሁ። የወንጌል አገልግሎትን በአካባቢያቸው ላይ አብራችሁ መስራት ለምታስቡ ስክሪኑ ላይ ያለውን አድራሻ ተጠቅማችሁ ከነ ቢኒ ጋር ጀነራሎቹ የወንጌል አገልግሎትን ይዛችሁ ለማገልገል እድሉ አለ። በተለይ ደግሞ በፋይናንስ በሚያስፈልግ ነገር ድጋፍ ብናረጋቸው አዝመራው ላይ ስላሉ እነሱ እየሄዱ የወንጌሉን ነገር ማስተካከል መስራት ይችላሉ ማለት ነው። ይህን እንድታደረጉ አደራ ለማለት ነው። ከኤክሌሲያ ሚዲያ ጋር የሚተላለፉ ዝግጅቶችን ለመከታተል እንድትችሉ ሰብስክራይብ እንድታደረጉ አደራ ማለት ትፈልጋለሁ። አገልግሎቶቻችንን ለማገዝ ስክሪኑ ላይ ያለውን አድራሻ መጠቀም ትችላላችሁ። አዝጋቼ የማቀርብላችሁ አቤት አደለ ክያኔ። መልካም ጊዜ።